ከፍተኛ ነው በጣም ወደበስ ቸልኩም ወቀኝ በጣም እየጠፋሁ እየደከምኩኝ ነው ታገኝ ዘመድ ሁሉ አበደብኝ ጓደኛም አበደብኝ በቃ ወሳጆቹ ጋር ግን ለገናኙን አልፈለጉም ድረስኩልሽ ይያለ ለጥቃ አረገኝ ተዛ የምታመንኩ ልጅ ሞተብኝ ወኛለ ነው ሞተብኝ አራሁን ይውታሁን ድረስ ምንም ነገር ተስፋ እየቆረጥኩ ነው በጣም ቀስሜ ስብር ብሏል ጤና የለኝ ፋስተጠየቀ ጻኗ ያንን እንትብላልሽ ወይ እያዩ ነው እያዩ ተሰለታለብስልኝ ያኔ ቁንጣ ምናምን የልጆቿን እንትን ስለምታለብስልኝ ታውቆ ዘመድ ያረኳት እያዩ ሸቱ ብላል በባሏ ስም ነው ያላከቻት 18 አመት ሆና ተመጣለም ሽግር የለም ይሄን ስንት ጊዜ ያሳጠፉት ይሄን ፎቶ ደፍቼ ደፍቼ አሳድጌ ሰቤት እንጀራ እየጋገሩ ልብስ እያጠፉ ነበር አልቻልኩኝም በቃ ታውን ድረስ ይዋ አንድ አመት ያው ማንን በልስቲን ተዋቅ ወርቄ ጌጤ ወርቄ ጌጤ መልካም ነው እንግዲህ አሁን እዚህኛ ቢሮ ድረስ ማዋያችሁ ጉዳይ ያለኝ ብለው ነው የመጡትና ምን ገጠሞት እስኪ እሺ በቃ የጻፈ የሶስት አመት ደፍቼ ደፍቼ ሳድጌ ሰቤት እንጀራ እየጋገሩ ልብስ እያጠፉ ነበር እንጀራ እየጋገሩ በቃ ታውቆኳትኝ ልጅቷ ስለምታሳዝን ሰለታ ለብስልኝ ያኔ ቁንጣ ምናምን የልጆቿን እንትን ስለምታለብስልኝ ታውቆ ዘመድ ያረኳት እዛ አሁን እዛ ይሰሩ የነበረበት ቤት ምንድን ነው የሆነው በቃ እሷን እያስኩኝ እያለ እየሰራ ተዛ ተጠገኋትኝ ትይዝልኛለች ተዛ ልስጥልሽ አለችኝ አሰሪው እቺ አሁን የልጅ የዚህ የልጅናት ልስጥልሽ አለች አሰሪው ማለት ነው እርሶ ይሰሩባት የነበረ ተመላላሽ መሰራበት አሃ ተመላላሽ ነበር ተመላላሽ ነው እሺ አሁን ልስጥልሽ ትትለኝ ጓደኛም አላማከርኩ ዘመድም አላማከርኩ ዝም ብዬ በቃ እንደው በደፈና እንደው በቃ እንደምን እንዳፈዘዘችኝ አላቅም ሰጠች ውስጥ ያርጋ ጸጉራንም ቆርጥ አርጋ መንብራ ሰጠችብኝ ተሰጠች በኋላ በቃ ባላቅስ ወዲያብል ወዲያብል ምንም ነገር ላገኛት አልቻልኩኝም አይ እንደው ቆይ ልስጥ ብላ ስትመጣሷ ለማን ነው የሚሰጠው የት ነው የሚሰጠው ድርጅት ነው ድርጅት አትጠገወርቁ ድርጅት አትጠገወርቁም ይባል አስኮመዳል አለ በላይ ያለው አተጠገወርቁ ድርጅት እዛ ወስደ ያሰጠች ከዛ ደግሞ ድርጅቱ ደግሞ ደፈረንጆቹ በቀጥ ይመጡ ፈረንጆቹ ወሰዷት ወዲያውን 15 ቀን እንኳን አልቆየች ወዲያውን ትወጣ እንደው ልትሰጥ ስትፈልግ ምን ብላውት ነበር ምን ነገር ያለች በቃ ለስትንሽ ያለች እሷ ነካ ጠቅም ታገኝ ነው አለካ ያላወቁም ዘመን በኋላ ጴንጤ ማስገባች ጴንጤ ቤት አስገባች ተዘነሱ ናቸው በቃ እንደምታገኝ ልጅቷን ተሰጠች በኋላ እንደምታገኝ ዘመድ ሁሉ አበደብኝ ጓደኛም አበደብኝ በቃ ሁሉ ነገር ተዛ ሰውር ራሴን ቀየርኩ በቃ ራሴን ሰውር አደረኩ አልቻልኩኝም በቃ ታውን ድረስ ይዋ አንድ አመት ያው አንድ አመት ናት ወልነፈ መስከረም 16 ስትሰጥ ስንት አመቷ ነበር 3 አመት ተሰባት ወር 3 አመት ከሰባት ወር ነበረች ልትሰጥ የሄደችው ብቻዋን ነው አንድ ላይ ያለው ምርጥ ብቻዋን ነው የሄደችው ሰው ብቻዋን እዛ ብኝ ሄደችው እሷ ነች ሁሉንም ተፈራርማ ጨርሳለች ነው ጨርሳ በቃ ወንዝ ግን አንድም ራሱ ቤት ቁጥር ሰጠቻት አለች እሷን ራሱ ሌላም ሰጣለች ሌላም ሰለሰጠች በቃ እሷንም ይሄንንም ያዙኛለች ይሄንንም ያዙኛለች አሁን በስንት መከረብ ቁጥር ሰጣታለች እሷ አሁን እሷም ምንም ነገር ልታገኛት አልቻለችም እሷ ለከ ሌላም ሰለሰጠች ያዟት ፖሊስ ጣቢያ ያዟታል እቺን የሰጠችብኝ ማለት ነው ሰጣ ይዘውባ ተዛ ድራሻውን ግቢ ውስጥ ተዛው ተሰፈሪ ቀይራ ጠፋች ቀይራ ጠፋች አሁን የርሶ ልጅ ከሰጠች በኋላ አው ቀይራ ጠፋች የሌላም ሰው ልጅ ሰጣለች ሌላም ሰጣለች ቀድማ ስለዚህ ሴትይቱ ለድርጅት ልጆች እየወሰደች ስትሰጥ የምታገኘው ጥቅም አለ ነው እሺ ምንስ ብላ ነው የሰጠችው መረጃ አልነገረችውትም ወይ ምን ነገር በቃ ልስጥልሽ በቃ ትመጣለች 18 አመት ይሆናል ትመጣለች በቃ ፍትፍስ አርገጂ አታነለች በቃ ምንም ነገር ምንም ዘመድ አላማከርኩ ጓደኛ አላማከርኩ ዝም ብዬ በቃ እንደ ምን እንዳስነካችኝ አላቅም በቃ አቲ እድሜ ለራስ ጤና አጣሁኝ ባሰው ይብረታ አጥቶኝ ቁጭ አልኩኝ ድርጅቱስ ጋር ድርጅት በዛ ብዙ ነው ለክም ያለው ብዙ ጊዜ ምን ይላል ድርጅቱ በመጀመሪያ ጊዜ ውሰጅኝ አልኳት እሷ ነው እሷ ታጠፋብኝ ማለት ነው ውሰጅኝ አልኳት ግድ ውሰጅ ብያ እዛ ድርጅቱ ቦታ አሳየችኝ እዛ ማነው አትጠግብ ወርቁ ጋር
ታሳየኝ ያንቺ ልጅ ትለኛል ባንድ ቀን ወደው አንድ ቀን ማደረችው ነው ጋር ወደም እንኳን አላየዋትኝ ወደው ነው ፈረንጆቹ መጣው ይለለች ሊጎበኙ መጣው እሷን ነው ይዘው ታቀፈው 15 ቀን ነው አልቆ ይወሰዷት ስፔል ምን አገር ማለት ነው ስፔል ነው ደጭ ስፔል ነው እንደገና ደግሞ ተዛውዴ እኔ ራሴ ተላፋ እሷ ተጣፋችብ ተዛውራ ታሳየች በኋላ ጣፋችብ ውድ የኢትዮኢንፎ ቤተሰቦች ይህንን ቪዲዮ እየተከታተላችሁ ያላችሁ እንግዲህ በዚህ ታሪክ ላይ የወይዘሮ ወርቄ ጌጤን ልጅ ያለ ፈቃድ አንስታ የሰጠችው ከዚህ ቀደም እሳቸውን ታሰራ የነበረችው ሴት ወይዘሮ የሺ እንደምትባል ግን ደግሞ በጣም ከረጅም አመታት በፊት ድምጿን እንዳጠፋች ነበረ ሲነግሩን የነበረው በመሃል ግን ይሄ ቪዲዮ ከመለቀቁ በፊት የሴትዮዋን ስልክ አግኝተን ነበረ የወይዘሮ የሺን ይህንን ጉዳይ ልንጠይቃት ወደሷ እየደወልን ነው ምን እንደምትለን አብረን እንሰማለን ሄሎ አቤት ጤና ይስጥልኝ እግዚአብሔር ይመስገን ወይዘሮ የሺ አዎ ተሊያስ ባላለው ኢትዮኢንፎ ከሚባል ሚዲያ ነው የምደውልሎት ከረጅም ጊዜ በፊት ከሆነ ጉዳይ ጋር ተያይዞ ልናወራውት ፈልገን ነው ምን ለምሳሌ እያዩ ስለምትባል ልጅ ወይም ኢየሩስ የወይዘሮ ወርቄ ጌጤ ልጅ ማለት ነው ከሷ ጋር ተያይዞ ወደ ውጭ ለጉዲፈቻ ልጅቷን የሰጡት እርሶ ነበሩ አዎ መልካም ድርጅቷን ፈርሷል የሰጡበት ድርጅት አዎ ሲክዮ ቦታዋል እሺ ስለዚህ ልጅቷን ለድርጅት ሲሰጡ እርሶ ምን ማስረጃ ነበርዎት ፍርድ ቤት ሄደው ፈርመው ነበር ምን ያውቁ ነበር ወይዘሮ ወርቄ ወናትዮዋ ታውቃለች ፈቅደው ለርሱ ሰጡ ፈቅዳ ነው አባዬ አብራቹ ሄዳችሁ ነው እንደ ድርጅቱ ጋር ሰጡት ሄድኩኝ ሰጣ በሌላ ቀን ደግሞ ራሷ ፎቶም ይዛ ሄዳ ልጅቶች ፎቶዋንም ይዛ ሄዳ መሄዷንማ አረጋግጠዋል እርሳቸውም ግን እርሶ ደግሞ የልጅቷ ስም ኢየሩስ ነበረ ያደለውም አባዬ ስሙ ላይ ነው መጀመሪያ ሳሳክም ለእሷ ስትጠየቅ ጻኗ ያንን እንትን ብላለች ወይ እያዩ እያዩ እንደዛ ይሆነ ስም በልጅ አንደበት እንግዲህ ተናገረችው ነው አሉ እኔ በዛ ቦታ አልነበርኩም አባቴ እሺ የባለቤቱ ስም ማን ነበር እርሶ እሸቱ አዎ አሁን እያዩ እሸቱ በሚል ስም ነው ልጅቷ ወደ ውጭ ሄደችው ኧረ አይደለም ምን እንደዛ ማስመዘገብኩም አባቴ እሺ ለድርጅቱ ፈርሞ ሲሰጡ ፍርድ ቤት ሄደው አሳዳጊ ልጄን መልሱ ብሎ እንዳይጠየቅ እና መሰል ከጉዲፈቻ ጋር ተያይዞ ያሉ ጉዳዮች ላይ የተፈራረሙት ይባል ከገባበት ነገር የለም አባቴ እኔ ያው ልጅቷን ሳምባጊዙ አቀመላችሁ ምንም ነገር አልነበራችሁ ትወሰድልኛለች እና ተሰባለው እንት ነው እኔ እዚህ ጋር እንደዚህ ጀርሚ ምናምን ትያልኩት ነገር የለም በምን ማስረጃ ሰጡ ያው ፖሊስ ጣቢያ ነው የት ፖሊስ ጣቢያ ያሳን ከሰይፍ ነው ምን ያው ከእንትን ምንድነው ለፖሊስ ጣቢያ ሄደን ከዛ እንትን ተባለ ሲሆን ቀረቡ መሳጃን ከዛ በዛ መልኩ ነው እንግዲህ ፕሮሰስ ይሄደው እገባኝ አሁን እንግዲህ ልጅቷን አሳልፈው ሲሰጡ ዶክመንት የለም ወይ እርሱ የተቀበሉት የወሳጆች አድራሻ በስንት ጊዜ እንደምትመጣ አጣቻቸውማ ሳቸው እዛው እንዳሉ ቀጠን እንደነበሩ ነው የሳቸው አድራሻ ማጣው እንዴ ከወሳጆቹ ጋር ግን ለገናኙን አልፈለጉም የወሳጆቹ ቆሳ ሄዳለች እናትዮዋ ራሷ ሄዳ ነበር ግን ሴትዮዋ ፈቃደኛ አልነበሩ ለማገናኘት እርሶ ግን ልጅቷን አስረክበው ምንም አይነት ዶክመንት አልተቀበሉም የወሳጆቹን አድራሻ አልተቀበሉም በእውነት እግዚአብሔር በሚያውቀው ነው ያላቀም በእውነት ማን ለምሳሌ ቆሁን እንደዚህ አይነት ቦታ እኮ አገናኙም አይሰጡም አገናኙም ለምን ዶላ አይገባኝም እሷ ሜዳ ፎቶን ሰጣለች ደና እንደዛ አላሉ በቃ ደና ናት ነው የሚሉት እንጂ ምንም ነገር የሚሉን ነገር አልነበረም ስለዚህ እሺ አሁን እርሶ በዚህ ጉዳይ ላይ እኛ ጋር መተው መልስ መስጠት ይችላሉ ያለውን ታሪክ ከሃስ ከፐ መናገር ይችላሉ ባለፈው መጥቼ ነበር አባትዬ የት መተው ነበር ስቴዲየም የነበረው መጥቼ ነበር እሺ እና ያው እኔ ምን መስጠቼን የመጣሁት ምን መልስ ሰጥ እርሶ እዛ ተጠየቅኩኝ እንደማቃት እንደሄደች እነን ሁሉ እንትብየኔ መጣሁት እሷ ተከራይታ ነበር እሷ ምንም የራሷ ቤት ነበር በፊት አፍርሳ ነው ቀለኒ ሊብላ በቃ የኔ ቤት የኔ ሊተሰጠይ በኋላ የባሏ ቤት ነበር አፍርሳ የዚህ ልጅ አባት ነበር አፍርሳ በቃ
ደድረሻና ተፋችብኝ ቶል ማይኑ እንዳለይና አለችው ዲን ቶል እሄ ጉትጉታው ሲበዛ ነው ሲጠይቋት ነው ከሳተም እንትን በዬ ከሰሻከሰቻ ሲለኝ ሰውላ ለከሳት እንትን አልኩኝ አሁን ያንን መልከሰስኳትኝ ዝም ብዬ ወረቀቱን ብቻ ተቀብዬ ድርጅቱን ሰላየሁትኝ ዘው ይሄዱ ሴትዩ ሁለት ማህይም ሁለታችን ማየው ድርጅት ቦታ ተመለስቼ ተሄድ ማለት ነው ድጋሚ ተሄድ ዘው አትጠገብ ወርቁ ድርጅት ሄድኩኝ ድጋሚ ሴትዩ ዘው ይሄዱት ዛ ለከሳት እንትን ይሄድኩ እንትን ከዛ ያን ወረቀት መስክር ወረቀት ይያለሁ በዛ ሲነዲት ያስቴር አልኳቸው አሁን ዘው ይሄዱ ዘው አብሬያቸው ሄድኩኝ አብሬ ሄድኩኝና ዛ ድርጅት ቦታ ገባን ሴትዩ አስገቡን ሌላ ሰው እየጎበኙ ነበር ሌላ ፈረንጅ መጥቶ እየጎበኙ ይያለ ገባን ቢሮ የዛ ጊዜን መረጃውን የሚያቦ የሺ ንጉሴ የስማ ልጅታ ስም የየርስ ነው ስማ የየርሶ ልጅ የየርስ ነው ስማ የየርስ ደምሴ ነው ስማ እያዩ ሸቱ ብላ በባሏ ስም ነው ያላከቻት እያዩ ብላ ሸቱ ልጅታ ስም እያዩ ብላ ደም የባሏ በባሏ ስም ነው ያላከ ደም እንደገና ደግሞ የሷ ስም የሺ ንጉሴ ብላ ነው ያላከቻት የኔ ስም የለም ድርጅት ቦታ ማለት ነው አሳይታይ ፋይሉን እንትን ፋይሉን ራሱ አሳይታይ በስል የዛ ጊዜ ሁለት ማህይም እሳቸው ማህይም እኔ ማህይም ሆነኝ የአንድ መረጃ ሰጭኝላት ነበር እሺ ማን ብላ ነው ታዲያ እሷ ሲራሷን ስም የሰጠችው እዛ በቃ ምን የኔን ወይ ሞታለች ብላ ይሁን አላቅ እኮ እናት ነኝ ወይንስ እናት ብላ ነው ወይም እንግዲህ ምን አቃለው እንግዲህ ተዛ ሰረዘችው ቢሮ ያለችው ሰረዘችው ሰረዘው ያንቺ ስም ማን ነው አለች ወርቅ ያልኳትኝ ያባሽ ስም ጌጥ ያልኳትኝ የሷ ስም ግን ስሙ አዛ ተሄደ ያ ነው ውስጤን በቃ እንደዚህ ታውም የቀረብኩትኝ እናንተ ከሄዳችሁ በኋላ የሷ ስም ተሰረዞ የርሶ ስም ገባ አዎ ገብቷል ድርጅቱ ቦታ አዛ ተፋይሉ ጋር እዛ ሆኗል አድራሻ ስም ነው አልጠየቋችሁም ምን ነገር በቃ ውድጋሚ ተሄዳል አስገባም አሉኝ ሴትየዋ ድርጅቱ አሁንም አለ ተበተነ እመቼ ተበተነ ድርጅቱ ቆየ እንትን ሴትዮዋ ሞቱ ተሞቱ በኋላ ልጅቷ ተተካች የሳቸው ልጅ አዎ እየተጠገብ ወርቁ ልጅ ተተከታ ከዛ አዲስ ገበያ አጅብ ግዛ ተቀየረ እዛ ደግሞ የዚህ የሟቸው ልጅ አሉ እሳቸው ፈልገን እዛ አዲስ ገበያ አጅብ እዛ ሄድን እዛ ተመላለስ እሱ ገና እዛ ጊዜ ታይሞተብኝ አብሬ ሄድኩኝ ከዛ የምታመንኩ ልጅ ሞተብኝ ወኛለሉ ሞተብኝ ቀረሁ ከዛ ተበተነ ተባልኩኝ ድርጅቱ ተበተነ ተባለ። እሷም እንደ ሰው አጭበርባሪ ናት መሰለኝ ተበተነ እቲ ይሆናል መሰለ ማን ነው እስቴድ ወም ያለው እንጆው እዚ ስቴዲየም እሺ እዛ ፈልገን ፈልገት አንዴት ጋር እንደዚህ እንደሱ እቲ መቼም ባደም ዘመድ ይያረገልኝ ብዙ ሰው ይለፋል ብዙ ሰው ይለፋልኝ ነው አሁን አልሆነልኝም እንጂ አሁን እሷ ይዛኝ ሄደች እዛው አዲስ ገበያ ዛት እንሄድ እንደገና የመንተን ሁላ ፎቶ እንደዚህ እንትን ብለን ፎቶን አሳጥቤ ምን ብዬ እንትን አልኩኝ ቅድስተ ማርያም ሄዱ ተባለን ቅድስተ ማርያም በላይ ውጡ ተባለ ዛት እንሄድ ማን ነው ሲዶም ያለው ንጆ ዛ ሄዷል እዛ ብዙ ጊዜ ተመላልሻለሁ ፎቶን ይያዝኩ እሷን ማስቀርቢያታለሁ ራሱ ፎቶን እንትን ብዬ ዋናው ዛ ቢሮ ውስጥ ያለው አስቀርቢያት ቀርባ ነበር አሉ ተዛ ደግሞ እሱ ተቀየረብኝ እንትኑ እዚህ ንጆ ያለው ሴድ በሚያለው ንጆ ተቀየረ ወዴት ሄደ ሌላ ቦታ ተቀየራልኝ ተዛ በኋላ ኮረና ገባ እሷም በቃ ተፈራለች ዘኝ የምትሄደው በቃ ቀረሁ በፊት በቃ አልተቀመጥኩኝም በቃ እየለፋው እሷም ዘኝ እየሄደች እየለፋው ነበር አልቸ ምንም ላገኛት 21 ዓመት እንግዲህ አሁን መስከረም 16 21 ዓመት አሁን 21 ዓመት ይሆናታል 21 ዓመት ሆናት መስከረም 16 21 ዓመት አለፋት የውታውን ድረስ ምንም ነገር ተስፋ እየቆረጥኩ ነው በጣም ቀስም የስብር ብሏል ጤና የለኝ በዛ ላይ ጤናም የለኝም ቀስም የስብር እያረነች እቴን እግዚአብሔር ይስጣት እድሜ ጤና ይስጣት እግዚአብሔር አሁን በምንድን ነው የተዳደሩት እንዴት ነው ሲል ሰው እየረዳኝ ነው ምሮ በኪራይ ቤት ግሬ ያው ግሬ ጠበል ቦታ ነበር ነኝ 3 ዓመት ተሰራተ እሱ ቲሞቴ ጠበል ቦታ ነበርኩ በጠበል ቦታ ላይ ታወቀው ተሰራላሱ እስኪ ወደ ትልቁ ልጅ እንምጣ ትልቁ ምን ሆኖ ነው ወኛል ብሎ ደሞ ተጥ የት ነው የሚሆነው አረ ተጓደኞቹ ጋር ሄዱ ደሞ ተጥ ስንት አመት ነበር 18 አመት 18 አመት ድርሶ ነው ውሃ ውስጥ የገባው ደረስኩልሽ ይያለኝ ለጥቃ አረገኝ እሷን ራሷ አላሰጠሽም ነበር ባርግ ነው ይያለኝ ፈልጋታለሁ አገኛታለሁ ይነበር ነው ያሰጭብኝ ነበር ባርግ ነው ያሰጭብኝ ነበር ይያለኝ ነው
እቴናሰጭብኝም ይሄን ሎሃኝ ብሎ ገብሶ ነው ተጓደኞቹ ጋር ጣርተውት ነው ጓደኞቹ ለታጥወኝ እንደሆነ በጣም ውስጥ ከፍተኛ ነው በጣም ወደበስ ቸርኩም ወቀኝ በጣም እየጠፋ ነው እየደከምኩኝ ነው ብቻ ረዳት የለሰ በጣም ይከብዳል ከሱ ሞት በኋላ ነው ወደ ጸበል የገቡት አው 3 አመት ተሳተ 5 ወር ጸበል በተነበሰ እየረዳ የነጣውን ጧፍም እየሸጥኩ አልቻልኩም አሁን ጧፍ መሸጥ አልቻልኩኝ ማቀም ያጣሁኝ እንዴ ብርድ ያለ ምክንያት እያረገ በጣም ያመመ ጤና አጣሁኝ አልቻልኩም አሁን ከሱ በኋላ እንደው መንፈሶ ታውቆ ይሆን ወደ ጸበል የገቡት አልቻልኩም በቃ ራሴን ማላቀም ነበር በጣም ደክሜ ነበር የዛ ጊዜ ራሴን በቃ ትሞታለች ተባኩ ዛለስ እንግዲህ ድሜ ቀጥሮስም 9 አመት አለፈ ይው ተመታሱ ራሱ አለፈው አሁን 10ኛው ነው አመት እኔ የሚያብዛሬ ስድሜ ቀጥሎ ዘረሳድ ምክንያት እንግዲህ አላቀም እንግዲህ ብዙ ጊዜ እየታመምኩኝ ራሴ በጣም ተታማኩኝ አሁን ስለ ልጁ ያለው መረጃ ይሄ ብቻ ነው ይሄ ፎቶ ብቻ ነው ያለው እሷ ይሄ ብቻ ነው ያለኝው ማን ብላ ነበር እንደው መጣራው ማሚዬ ነው የምትለኝ ማሜ አሁን ስፔን የትኛው ከተማ እንዳለች ያቆም የአሳዳጊዎቿንም ስም አድራሻ ማለት ነው እዛ ጊዜ በቃ ማረጃ እዛ ጊዜ ነው አጠፋው እንትን አለመማሪ በቃ እዛ ጊዜ አንድ መረጃ ሰጭኝላታለሁ ደግሜ ትሄድ በቃ ሴትዮ አላስገባም አሉኝ ለሞት ነገር አልሰጥም ዳለ ደዛ ዘድስ ገበያ ጅብ ልጅቷ ደግሞ ትመጣለች 18 አመት ሆና ትመጣለም ሽግር የለም ይሄን ስንት ጊዜ አሳጠፉት ይሄን ፎቶ ስንት ጊዜ አሳጠብዋለሁ የበተኑ ነው ያልመከርኩት ያለ ሰጠሁበት ቦታ የለኝም በቃ በቃ ላገኛት አልቻልኩኝም በቃ ደውስ ተቅስሜ ባዶ ይሆንኩ ነው አሁን ስለዚህ ቻልኩኝም አውስ አይ መልካም እንግዲህ እርግጥ የልጅ ነገር ከባድ ነው አንዱንም በሞት አጥተዋል ለተቁ የሱኩ ያያዩ ቅስሜ ተሰብሯል የሁለትኩ ያያዩ ቅስሜ ተሰብሯል ቻልኩም መልካም እንግዲህ ይሄንን ቪዲዮ የሚመለከቱ ኢትዮጵያውያን ተወልደ ኢትዮጵያውያን በተለይ ደግሞ ስፔን ያሉ እንደዚህ ያበሻ አይነት ከለር ያላት ያበሻ ስም ያላት ሰው እንደባ ያሉበት አካባቢ ካለች ዝም ይላሉ ብለን አንጠብቅም እርሶ ግን እንደው መልእክት ማስተላለፍ ይችላሉ ልጅን አፈላልጉኝ እንዴ ምን ነገር እንደወጣ ተሰቀንትም ይያለው ልጅን አፈላልጋችሁ አንጋስገኙልኝ እንደምንም ብላችሁ እንደው ስለ ነፍስ ስለ ዘብየር ብላችሁ እንዳስክ ልጅን አስገኙልኝ በጣም ድብሰኛን አልቻልኩኝም እንደው ስለ ነፍስ ሆናችሁ አለ ስለ ዘብየር ትልጅ ታላችሁ ይሄንን ቪዲዮ የተመለከቱ ያዩ ኢትዮጵያውያን ትውልደ ኢትዮጵያውያን በተለይ ደግሞ ስፔን ሀገር ያሉ እዚህ ፎቶ ላይ ያለችውን ልጅ እንደው መልኳ ካልተቀየረ በብዙ መጠን በዚህ ስም ደግሞ እያዩ ሸቱ የምትባል ኢትዮጵያዊ ካለች ካዩ ከሰሙ ካገኙ በዚህ ስልክ መረጃ ያደርሷቸዋል ብለን ተስፋ እናደርጋለን እርሶ ግን በርቱ መጠንከር ያስፈልጋል የእግዚአብሔር ፈቃድ ሆኖ ነገሩ ተቀይሮ በሚቀጥለው ጊዜ በደስታ ደግሞ እንገናኛለን በርታ ይበሉ አይዞት ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን